ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ አሁንም በድጋሚ እንደምንለው በአማራ ክልል የተለያዩ አካባቢዎች ውጊያዎች ቀጥለዋል። በጎንደር አካባቢ ስላለው ወቅታዊ ሁኔታ ደግሞ የአማራ ፋኖ በጎንደር ምክትል የህዝብ ግንኙነት ኃላፊውን ፋኖን ያሱ አባተን መስመር ላይ አግኝተን ያነጋገርነው ነው። መረጃዎችን ይሰጠናል። በጣም ነው የማመሰግነው ፋኖ ያሱ። በእናንተ አካባቢ ስላለው ሁኔታ እንግዲህ እስኪ አይ ቲንክ ከተገናኘን ትንሽ ቆየት ብሏል። በተለያዩ ቴክኒካዊ ችግሮች ምክንያት ብዙ መገናኘት አልቻለም እና ምን አይነት ወቅታዊ መረጃዎች አሉ በእናንተ አካባቢ? አመሰግናለሁ ፋኪል። ትንሽ ቆየን መሰለኝ። ከሰሞኑ የነበሩትን የጀግኖችን ነው አብዛኛውን ማቅረብ የምፈልገው። ከትናንት ወዲያ ደብረ ታቦር ከተማ እና ባህር ዳር ጭምር የጉና ክፍለ ጦር እና የሜጀር ጀነራል ባንታ ባለ ተወርዋሪ ክፍለ ጦር እየገቡ ከባድ ኦፕሬሽኖችን ሰርተዋል። በተለይ ደብረ ታቦር ባለምታጋ በኩል እና ከወደ ጋሳኝ መግቢያ ዩኒቨርሲቲ አካባቢ ሚኒሻዎችን በማፈን ታፍኖ በማውጣት እና ዘውሬ እርምጃ በመውሰድ ሰፋፊ ስራዎች ሲሰሩ ሰንብተዋል። በተመሳሳይ የጉና ክፍለ ጦር የገብርዬ ክፍለ ጦር እና ሜጀር ጀነራል ባንታ ባለ ተወርዋሪ ክፍለ ጦር አመራሮች ደግሞ በጋራ በመገናኘት አጠቃላይ ወቅታዊ የትግል ሁኔታውን በመገምገም እና በቀጠናው ያሉ ይሄ የዝርፊያ የመሳሰሉትን ማህበረሰቡ የማስታቀቅ ስራ እንዲሰሩ በዚህ በጋሳኝ መስመር በተመሳሳይ ማለም ታጋ በኩል ያሉትን ጥናት ተደርጎ ነው የኦፕሬሽን የተሰጠው። በተከታታይ የሚቀጥል ነው የሚሆነው። ማህበረሰቡ ላይ ፋኖ በመምሰል የሚዘርፉ ሚኒሻዎች መንግስት ያሰማራቸው የሚኒሻ አካላት አሉ። በሁለት አጀንዳ፣ አንደኛው መንግስት የራሱን ካዝና ለመሙላት መንግስት የሚባለው ስርዓት ማለት ነው። ሁለተኛው ደግሞ ፋኖን በዚህ የተጠላ ለማድረግ እንዲህ አይነት ስራዎች ስለሚሰሩ በእነዚህ አካላት ላይ እርምጃ ተወስዷል። በዛሬው ዕለት ደግሞ ከትናንት ጀምሮ የተጠጋው ኃይል የሜጀር ጀነራሉ ባንታ ባለ ተወርዋሪ ክፍለ ጦር ቤዙን ደር አካባቢ በመነሳት የስቴና እና ቤትን መስመር ቆርጦ ስማዳ ተጠግቶ አድሯል። በተመሳሳይ የጉና ክፍለ ጦር የሀገረ ቢዘን ስማዳ አካባቢ የሚንቀሳቀሰው ማለት ነው ብርጌድ በአራት አቅጣጫ በኮሽ በዚህ በመቅደሰ ማርያም በኩል ሙጌ እና በላይኛው ደግሞ በውላ የሚባል ቀጠና አለ። በዚያ በኩል በአራት አቅጣጫ ከተማውን ከበበ። የገብርዬ ክፍለ ጦር ደግሞ ከጋይንት ወይም ከደብረ ታቦር እና ከጋይንት ወደ ስማዳ መገንጠያ አድርጎ የወለላ ባህር ዝንጀሮ ገደል እና ደጋ ሜዳን መስመር ይዞ ስማዳ ሊገባ የሚችለውን ኃይል ዘግቶ ነበር። የኦፕሬሽን በጉና ክፍለ ጦር ዋና ዘመቻ ዳር ያስፋው እንዲሁም የስቴዲንሳ ብርጌድ ዘመቻ ሜጀር ጀነራል ባንታ ባተ ተወርዋሪ ክፍለ ጦር አዛዥ ጌታሰው በሬ በጥምረት የመሩት ኦፕሬሽን ነው። እንግዲህ ከሌሊት ጀምሮ ነው ከተማውን ተቆጣጥሮ የነበረው። ከሌሊት 11 ሰዓት አካባቢ ጀምሮ እስከ 7 ሰዓት ድረስ ሙሉ ከተማው በፋኖ ቁጥጥር ስር ነበር። በዚህም ከሁለት አምቡላንስ በላይ የሚኒሻና የመከላከያ አስከሬን፣ በጣም ቁጥሩ ያልታወቀ 30 በላይ የሚገመት ቁስለኛ፣ እንዲሁም ከጠላት የብሬን እና የክላሽ ተተኳሽ እና የነፍስ ወከፍ መሳሪያዎች በምርኮ ተገኝተዋል። በአጠቃላይ ከሰሞኑ ቅድም በነገርኩ የሶስት የአራቱ ክፍለ ጦር አመራሮች ተገናኝተው ወለላ ባህር የሚባል ቀጠና ላይ እና ፕሮፌሰር ጌታ ስላደን ጨምሮ ውይይት በሚያደርጉበት ሰዓት ላይ ሄደን ከፍቴን ትላለው ከፍቴን ጦር በተን ምናምን በሚል ፕሮፓጋንዳ እየሰራ ስማዳ ላይ ወርዶ ሲጨፍር ነበር። በማህበረሰቡ ላይ ያልተገባ በደል ሲያደርስ ቆይቷል። ይህ ኃይል በአጠቃላይ በዛሬው ቀን ግን ተገቢውን ዋጋ አግኝቷል። ምናልባትም በቅርብ ቀን እንደዚህ አይነት የወረዳ እና ደብረ ታቦርን ጨምሮ መቆጣጠር የምንችልበት ቁመናን አሁን ያለው የፋኖ ኃይል በሚገባ ተደራጅቶ ተላለፉን አስተካክሎ ሎዱን በሚገባ ሞልቶ የክረምቱን የአየር ሁኔታ በመጠቀም በተለይ የተለመደውን አምና በይታች ሲሰራ የነበረው ኦፕሬሽን ተጠናክሮ እንደሚቀጥል ልዩ ማሳያ ነው። አጭሩ የዛሬ ውሎ ይሄን ነበር የሚመስለው። ምን አጠቃላይ የአካባቢውን እንቅስቃሴ በተመለከተ ግምገማ አድርጋችሁ ነው በተለያዩ አቅጣጫዎች ከሚንቀሳቀሱ የዙ አመራሮች ጋራ ውይይት አድርጋችሁ በጋራ ያቀዳችሁት እና እየወሰዳችሁት ያላችሁት እርምጃ ነው ማለት እንደ አዲስ የምትገቡበት ሁኔታ ነው ያለው? አዎ፣ ቅድም እንዳነሳውልህ በጋራ ተገምግሞ እንግዲህ አርበኛ ከፍ ያለው ደሴ ማለት የአማራ ፋኖ በጎንደር ዋና ዘመቻ ነው እና ፕሮፌሰር ጌታ ስራደ ደግሞ የአማራ ፋኖ ጽህፈት ኃላፊ እና ሌሎችም አመራሮች የክፍለ ጦሩ የሜጀር ጀነራል ባንታ አባተ ተወርዋሪ ክፍለ ጦር ከፊል አመራር፣ የጉና ክፍለ ጦር አመራሮች፣ የገብርዬ ክፍለ ጦር አመራሮች እና ኢንጂነር ደመወዝን ጨምሮ ሌሎችም እና አዲሱ ደባቄ በተገኙበት ሰፊ ውይይት ተደርጎ የክረምት ሂደቶች እንዳጠቃላይ ታቅደዋል። ከእነዚህ እንደመነሻ እንግዲህ ዛሬ የተወሰደው ጥምር ኦፕሬሽን በጥምር አመራሮች በጥምር ሰራዊት ሁለት ብርጌድ፣ አንዳንድ ብርጌድ፣ አንዳንድ ሻለቃ ተውጣቶ ነው ከየክፍለ ጦሮች ኦፕሬሽን የተወሰደው። በተመሳሳይ በሁሉም ጎራባች የወረዳ ከተማዎች እና የደብረ ታቦር ከተማን ጨምሮ ይቀጥላል። በተመሳሳይ ደግሞ አማራ ፋኖ በጎጃም ወንድሞቻችን ጋር በመናበብ የባህር ዳር እና ሌሎች ከተሞችንም በቅርቡ እንዲህ አይነት ስራዎች በሰፊው ይሰራሉ። ምናልባትም የአገዛዙ ሰራዊትም ከችን ብቻ ይዞ ስለሆነ ያለው በዚህ ከተሞች የማጽዳትና ግስጋሴያችን የማፋጠን ስራ ነው የምንሰራው ከዚህ በኋላ።
ከተማው በመትመጡበት ጊዜ እንዲው ሊያጋጥሟችሁ የሚችሉት ፈተናዎች እንዴት ነው? ተቋቋሙት እንዴትስ ነው ህዝቡ የከተማው ህዝብ እናንተን በመትገቡበት ጊዜ ካሁኑ የስነ ልቦና ዝግጅት እንዲያደርግ ምን አይነት ስራዎችን ነው የምትሰሩት? እንዳልከው ነው ፋሲል፣ አስቸጋሪ ነገር አለው። ጦርነት ነው፣ ክረምት ነው። ገበሬው ያምናንም ክረምት ሰብል መሰብሰቡንም በተመሳሳይ ደግሞ አዝመራ ሰብስቦ ካስገባ በኋላ ይህን የዘር ወቅት የሚያሳለፈው ነው ለአማራ ገበሬ። ይሄ እንግዲህ አምስተኛ ዓመት ማለት እኮ ነው፣ በህዋት ወረራ ጊዜ ጀምሮ የኖረበት ነው። ተጨማሪ ታስክ ሆኖ ነው እየሰራ ነው ያለ ጦርነትን። በተመሳሳይ ግን የከተማው ህዝብ ከተሜው በስስት ነው የሚናፍቀን። አብረንም እኮ ነው አሁን እየፈለግነው ከተማ ላይ እኛ ጦርነት መዋጋት ካልፈለግንና ጠላት ማስለቀቅ ካልፈለግ ከተማው ቶታሊ ወረዳዎች እንኳን የበሬ ግንባር የማታክል ወረዳ መከላከያ ቁጥጥር ስር ናት የሚባል አይደለም። ባሉበት ከተማ እንኳን ገብተን የፈለግነውን ነገር አድርገን መውጣት ማለፍ ስንፈልግ ማለፍ የምንችልበት ሁኔታ በጣም ቀላል ነው። ተሳቀው በየምሽጉ ተደብቆ ነው ያለው የአብይ ኃይል። አንድ ቀን እንኳን ከተማ ላይ የተለየ እንቅስቃሴ ካደረገ ከባድ የሆነ እንትን ነው የሚጠብቀው አጠፋ። በአጭሩ ግን የከተማው የወረዳ ከተሞችም የዞን ከተሞችም ፍትህ እንኳን የሚያገኙት ማን ወዳለበት ወጣ ብለው በጫካም ሆነ በመስመር ላይ ነው እና ህዝብ ድብ ውስጥ ስላለ የፋኖ ትግል እስካሁን የቀጠለው ከዚህ በኋላ በድል የሚጠናቀቀው የማንም ግለሰብ ትከሻዎች ላይ ስላልሆነ ነው። እንዲህ አይነት ከሰሞኑ ጭምር የምትሰማቸውን ወዲያና ወዲህ መላጋቶች የፋኖ ትግል የማይበግሩት የፋኖ ትግል ግለሰብ አይደለም። አንድና ሁለት ሰው ፋኖን አደራጅ ያስወጡ አይደለም። ሁሉም ሰው በብሶት የወጣ በወንድሞቻችን የደም መሰረት ላይ የጠናን በመሆኑ የህዝቡ ልብ ውስጥ መኖራችን ብዙ ማሳያዎች አሉ። እንዲህ አይነት ፈተናዎችም አሉባልታዎችም እና የክረምት ሁኔታም ችግርም ምንም አይበግረን። ድል ሳናደርግ የህዝባችን ትንሳኤ ሳነ አማራ እንደ አማራ ኢትዮጵያ እንደ ኢትዮጵያ የሚቀጥሉበት ጊዜ ሳይመጣ ምንም አይነት የአማራ ክልላዊ መንግስት ትናንትና እንግዲህ በሰጠው መግለጫ ላይ በየትኛውም ቦታ በማንኛውም አደራዳሪ ከፋኖ ጋር ለመነጋገር ዝግጁ ነኝ፣ ጫካ ያሉት ወንድሞቻችን የሰላም ጥሪውን የሚቀበሉ ከሆነ በእኛ በኩል ማንኛውንም ሁኔታ ተጠቅመን ሰላም እንዲመጣ እንሰራለን የሚል መግለጫ በክልሉ የጸጥታ ኃላፊ በአቶ ደሳለኝ በኩል ሲነገር ሰምተናል እና ፋኖ ለዚህ ጥሪ ምላሽ አለው? በእርግጥ ይህን ተቋማዊ በሆነ መልኩ ነው ምላሹ ሊሰጥ የሚችለው። ተቋማዊ በሆነ መልኩ ጥያቄዎቹ ከቀረቡ በየትኛውም ሁኔታ በየትኛውም ቦታ ከሚል እንትን መድረሳቸውም ጥሩ ነው። ራሳቸውን በደንብ እየገመገሙ ነው ማለት ነው። ምናልባት ግን እኛ አንገታቸውን አንቀን የምናወጣበት ቀን ሩቅ አይሆንም። አጠቃላይ ግን እንደ ፋኖ ትግል በሽምግልና በልመና በእርቅ በሰላም ግቡ ምናምን በማለት የሚፈታ አንዳች ትግል የለም። ከዚያ በዘለለ ሁኔታ መንግስት በምንሆንበት አኳኋን ላይ በሱ ላይ መወያየት፣ መነጋገር፣ መደራደር የሚቻል ይሆናል። በየጊዜው ግን ጫካ ኩርፈን የገባን ትንሽ ቡድን በማስመሰል ስርዓቱ የሚያቀርባቸው የንቀት ጥሪዎች እንደው እኛ ከቀናነት የሚወጡ የህዝብን ብሶት ከመረዳት ራስን ከመገምገም መዋቅርን ከመፈተሽ የሚነሱ ናቸው የሚል እምነት የለንም። በአጭሩ ግን በእንደነዚህ አይነት እንትኖች ተቋማዊ በሆነ መንገድ ተግባራዊ በሆነም ጭምር ምላሽ የሚሰጥ ይሆናል። በጣም አመሰግናለሁ ፋኖ እያሱ አባተ። በሌላም ጊዜ እንደዚሁ መልሼ እንደማገኝ ተስፋ አደርጋለሁ። አመሰግናለሁ። እኔም አመሰግናለሁ ፋሲል።